¿Tenemos? ¿Nada? Ya se abre. ካንቸር ማየት አይቸግረኝም። ኋላ ያላችሁ ታትታዩኝም ትሰማችኋል አይደል? ሁላችንም የኤፌሶን መልእክት ምዕራፍ 5 ከ21 ጀምሮ ምዕራፍ 6 ቁጥር 9 ድረስ አነባለሁ። ሁላችንም ለእግዚአብሔር ቃል ንባብ እንነሳለን። የደከማችሁ ሰዎች መቀመጥ ትችላላችሁ። ሁላችንም እንነሳለን። ከ17 ጀምሮ ነው የማነበው። ረጅም ቁጥር ነው። እስከ ምዕራፍ 6 ቁጥር 9 አነባለሁ። እንደዚህ ይላል። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይምላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኑና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈትም ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለነውር ትሆን ዘንድ ክብርትን የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆነን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል ይንከባከበውማል። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ እድሜህን በምድር ላይ እንዲረዝም አባትህንና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፍቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰውም ፊት እንዳያደላ ታውቃላችሁና።
እናመሰግናለን አምላካችን እግዚአብሔር ሆይ ቃልህን እንድናነብ በቃልህ ፊት እንድንሆን ስለረዳህን ተመስገን። ክብር ሁሉ ለታላቁ ስም ይሁን በጌታ በኢየሱስ ክርስቶስ አሜን። የሚገርም ንባብ መረን ከሰማን ጳውሎስ መልእክቱን ሊጨርስ ሲል እነዚህን በተለምዶ ስነ መለኮት ትምህርት ቤት ውስጥ ሃውስ ሆልድ ኮድስ የሚባሉ ወይም የቤተሰብ ደንቦችን ይነግረናል። እነዚህ የቤተሰብ ደንቦች በባልና በሚስት መካከል ያለውን ግንኙነት፣ በቤተሰብና በልጆች መካከል በአባትና በልጆች መካከል ያለውን ግንኙነት፣ ከዛ ደግሞ በባሪያና በጌቶች መካከል ያለውን ግንኙነት አንድ ላይ የያዙ ናቸው። ዛሬ እያንዳንዱ ነገር እናያለን ብዬ አላስብም። ይሄን ክፍል ከማንበቤ በፊት ማድረግ ያለብን ነገሮች ስላሉ፣ ስለዚህ ምናልባት እንደ ክራሽ ኮርስ ነው የምንሰጠው ማለት ነው። እንዴት ነው መጽሐፍ ቅዱስን ማንበብ ያለብን? እንዴት ነው መረዳት ያለብን? ምክንያቱም እነዚህ ጥቅሶች ቀላል ጥቅሶች አይደሉም። እንግዲህ ይሄንን ሳስብ አክቹዋሊ ከተወሰኑ ወራት በፊት ከመካከላችን ከቤተክርስቲያን ሽማግሌ ከአንድ ወንድም ጋር ይሄንን ነገር አውራ ነበር። ምናልባት ይሄንን በእግዚአብሔር ቤት ውስጥ ብዙ የቆየ ሰው ብቻም ሳይሆን ቤተሰብ ያለው ሰው ያስተምረው ብዬ አስባለሁ። እንደውም ብንነጋገር ብዬ አስብ ነበር ይሄንን ነገር። ቤተሰብ ያለው ሰው ብዙ ዓመት በትዳር የቆየ ሰው፣ እኔ 12 ዓመት አካባቢ ነው የቆየሁት። ስለዚህ ምናልባት ጥሩ መካሪ ላልሆን ይችላል። የእግዚአብሔር ቃል ግን እውነት ነው። የእግዚአብሔርን ቃል ነው ማስቀምጥላችሁ። አንዳንዶቻችሁ በእግዚአብሔር ቤት ውስጥ በትዳር ብዙ የቆያችሁ ሰዎች አላችሁ። እግዚአብሔርን ስለ እናንተ እናመሰግናለን፣ በትዳራችሁ ብዙ ዓመት የቆያችሁ ሰዎች። ስለዚህ አንዱ የእኔ ቻሌንጅ ምንድን ነው፣ ይህን በማስተምርበት ሰዓት ምናልባት ከእኔ የተሻለ በትዳር የቆየ ሰው ቢናገረው ብዬ አሰብኩኝና ይህንን በመንፈስ ቅዱስ የጻፈልን ሰው ቢያንስ በሚጽፍልን ሰዓት በትዳር ውስጥ እንዳልነበረ አሰብኩኝ። ጳውሎስ ነው ብለን ምናምን ከሆነ ራሱን የቻለ አጨቃጫቂ ብዙ ነገሮች አሉት፣ ግን ቢያንስ በዚህ ሰዓት ያላገባ እንደሆነ የሚናገርባቸው ክፍሎች አሉ። ስለዚህ ራሴን ለማጥናት ሞከርኩኝ። ችግር የለውም ለማለት በሁለተኛ ደረጃ እንደዚህ ሚክስድ ሆነ ኮሚኒቲ ውስጥ ይህንን ማገልገል አስቸጋሪነቱ ምንድን ነው? ያላገቡ ሰዎች አሉ በመካከላቸው። ኤኒዌይ ጳውሎስም ሲጽፍላቸው ያላገቡ ሰዎች ይኖራሉ ብዬ አስባለሁ በቤት ውስጥ። ስለዚህ እናንተስ ተትታችኋል ወይ? በሚቀጥሉት እንግዲህ ምናልባት የተወሰኑ ሳምንታት ስለዚህ ስናወራ አይመለከታችሁም ወይ ይሄ ብዬ አሰብኩኝና፣ ያም ደግሞ ይመለከተናል። ጳውሎስ ለሁሉም ከጻፈ ይመለከተናል። ቢያንስ በክርስቶስ ቤተሰብ ውስጥ የምንኖር ሰዎች እኔና እናንተ፣ የእኔ ልጆች የእናንተ ልጆች የሚሆኑበት ምን አለ መንገድ አለ አይደል? ልጆች የሌሉን ሰዎች እንኖራለን፣ ልጆች ያለን ሰዎች አለን። የኔ ልጆች ግን የእናንተ ልጆች የሚሆኑበት መንገድ አለ፣ የክርስቶስ ቤተሰብ ስለሆነ። ሌላው ደግሞ ትልቁ አደጋ ምንድን ነው? በመሀከላችን በተለያየ አይነት መንገድ ትዳራቸው የፈረሰ ሰዎች ምን ያደርጋሉ? ይኖራሉ። እና እነዚህ ክፍሎች በተወሰነ መንገድ የሚፈጥሩት ምኖች ይኖራሉ? ጫናዎች ይኖራሉ። ወደኋላ እንድናስብ ሊያደርጉን ይችላል። ያው ግልጽ ነው የምነግራችሁ ይህንን ነገር፣ ምክንያት ቤተ ክርስቲያን ውስጥ ብዙ አይነት ሰው ስላለ እናንተ ብቻ አይደላችሁም። ትዳራችሁን እስከ መጨረሻ የጠበቃችሁ ወይም እስካሁን ያላችሁ እኛ ብቻ አይደለንም ያለ ነው። የተለያዩ አይነት ሰዎች አሉ። በተለያየ አይነት ፔን ውስጥ ቤተ ክርስቲያናችን ውስጥ የሚያልፉ ሰዎች አሉ። ስለዚህ ለእነሱም ደግሞ የእግዚአብሔር ቃል ምን ይላል የሚለውን በተወሰነ መንገድ መናገር አለብን። ስለዚህ ክፍሉ ጋር ስመጣ በጣም እንደ ሌሎቹ ቀላል አይደለም ነው ሌላቸው የፈለጉት። ክፍሉ ለዚህ ነው ትንሽ እንዴት ነው እነዚህን አይነት የመጽሐፍ ቅዱስ ክፍሎች መረዳት ያለብን የሚለውን አብረን እንድናይ ፈልጋለሁ። ስለዚህ ምናልባት እዚህ ክፍል ላይ ለረጅም ሰዓት ካላሳለፍኩኝ የማሳለፍበት ጊዜ አለ፣ ግን ወደኋላ ተመልሰን እነዚህን ክፍሎች እንዴት ነው የምናያቸው? ከቁጥር 5 ጀምራለሁ። ምዕራፍ 6 ቁጥር 5 ዘልዬ ነው ወደዛ ያደርጉታል ነው።
አንደኛውን ሌላውን ነገር ላሳያችሁ ስለምፈልግ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ የእግዚአብሔርን ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምትታሰኙ ለታይታ የምትገዙ አትሁኑ ይላል። ወዲያውኑ ይሄን ክፍል ሳነብ ለእኔ ለእናንተም ይሄ ይገባችኋል ብዬ አስባለሁ። ሁለት ነገሮች ጭንቅላቴ ውስጥ ይመጣሉ። አንደኛ ነማናቸው ባሮች አይደል? ሁለተኛ ነማናቸው ጌቶች። አንዳንድ ጊዜ እነዚህ ክፍሎች ስናነብ በጣም ሳኒታይዝ ስለምናረጋው ወዲያውኑ ወደ አፕሊኬሽን እንገባለን ወደ መተግበር እንገባለንና እዚህ ቦታ ላይ ጌቶች የሚላቸው ምኖች ናቸው? ማናጀሮች ናቸው። ባሮች ደግሞ የሚላቸው እኛ ምንሰራ ስራ ላይ ተቀጥረን የምንሰራ ሰዎች ብለን እናስባለን። ግን ይሄ ክፍል ለብዙ አመት በዚህ ሀገር እንኳን 150 አመት በፊት ብትሄዱ ይሄ ክፍል ብዙ ሰዎችን የጨቆነ ክፍል ነው። ክፍሉ እንዲጨቁነ የተጻፈ አይደለም። ብዙ ክርስቲያኖች ግን ከዚህ ክፍል የተነሳ ባሮችን የሚገዙበት ነበረው። ሳውዝ አካባቢ ብትሄዱ ወይም እዚህ ሀገር የነበረውን የሲቪል ዋር ታስብ፣ ወይም ደግሞ ከአፍሪካን አሜሪካኖች ጋር በተወሰነ መንገድ ይህንን ካወራችሁ ወይም ተውትና ሌሎቹን ልጆቻችሁን ሃይስኩል ያሉ ልጆቻችሁን ወይም ኮሌጅ የገቡ ልጆቻችሁን በኮሌጅ በሚያልፉበት ሰዓት ምናልባት የማያምን አስተማሪ ካገኛቸው የመጀመሪያ ቻሌንጅ ከሚያደርጋቸው አንዱ ነጥብ ምንድን ነው? መጽሐፍ ቅዱሳቸው ባርነትን ምን ያደርጋል? ይደግፋል የሚል ኮስችን ያመጣል። እኔ እኛ ኮሚኒቲ እነዚህ ነገሮች ለማለት ዝግጁ ነን ወይ ብዬ ሳስብ ደነግጣለሁ። ምክንያቱም አንዳንድ ጊዜ እነዚህ ነገሮች እንኳን ለማሰብ ምን የለንም ጊዜ የለንም። ልጆቻችን ግን መጥተው ምን ያደርጉናል? ይጠይቁናል። ስለዚህ ሳንወድ በግድ ምን ውስጥ እንገባለን? የስነ አፈታት ወይ መጽሐፍ ቅዱስን እንዴት ነው ማንበብ ያለብኝ እንዴት ነው መፍታት ያለብኝ ወደሚለው ጥያቄ ምን እናደርጋለን? እንደርሳለን። ምክንያቱም ይሄ ጥያቄ የማይቀር ነው። በጣም ለመታዘዝ ብፈልግ ይህንን ክፍል ባሪያ ማን ነው ጌታ ማን ነው የሚለውን መመለስ አለብኝ። ምናልባት ይህንን ክፍል በዘመናችን ንጉሥ በነበሩት በዘመናችን ሳይሆን በዘመናችሁ በአንዳንዶቻችሁ አንድ ብር የተቀበላችሁ ካላችሁ ማለት ኤኒዌይ ቴንክ ዩ እጁን ያወጣልኝ ምንድማለ እግዚአብሔር ይባርክ ቴንክ ዩ። በዛ ዘመን ምናልባት ሚኒንግ ሊሰጥ ምን ያደርጋል ይችላል። በዚህ ዘመን ሚኒንግ የለውም እያልኳቸው አይደለም። ሚኒንግ እንዲኖረው ግን በጥንቃቄ ልናስበው ይገባል። እና ጳውሎስስ ለምንድን ነው ይህንን ያለው? ያለመገዛትስ መብት ነበራቸው ወይ? በጳውሎስ ዘመን ባሮች ተነስተው አንገዛ ማለት ይችሉ ነበር ወይ? ዱ ዴይ ኢቭን ሃቭ አ ቾይስ? ምክንያቱም አሁን ብዙዎቻችን በዚህ ዘመን ነው የምናስበው በጣም ዴሞክራቲክ በሆነ በኮቴሽን ዓለም ውስጥ ነው የምንኖረው። እንመርጣለን፣ የምንፈልጋቸውን ስልጣን ላይ እናስቀምጣለን። እንዴት ነው የምናስበው እነዚህን ክፍሎች? መጽሐፍ ቅዱሳችን ለዚህ ነው እንደነዚህ አይነት በጣም የሚያስጨንቁ የሚመስሉ ምኖች አሉት፣ ክፍሎች አሉት አይደል? ካነበባችሁት ብዙ ጊዜ መጽሐፍ ቅዱስን አናነብ እንዳሰበው ነው። ካነበባችሁት መጽሐፍ ቅዱሳችሁ ወይስ ጥቅሶችን ልጨምር? ከብሉይ ኪዳን አንድ ከአዲስ ኪዳን አንድ ላነብ እና ስንቶቻችሁ በቀላሉ ትታዘዙታላችሁ? ይሄንን ሁሉን የመጽሐፍ ቅዱስ ክፍሎች ለመተርጎም አስቸጋሪ ናቸው እያልኩኝ አይደለም። ስለዚህ የኔም ምርጫ ምናልባት ያስቸግራሉ የማስባቸው የተወሰኑትን ለመናገር ያህል ነው። ሌትስ ጎ ዘዳግም ምዕራፍ 21 ላይ ዘዳግም ምዕራፍ 21 ላይ ናው ልጆች ያላችሁ ስሙኝ፣ ይሄንን ለእናንተ ነው ይሄ ትእዛዝ። ዘዳግም ምዕራፍ 21 ላይ
ዘዳግም መጽሐፍ ቅዱስ ነው? መጽሐፍ ቅዱስ ውስጥ አለው ዘዳግም? አይ አም ሶሪ እንደው እንድናወራ ስለምፈልግ ነው አለ? ኦኬ ዘዳግም ራፍ ታነብ ዘዳግም ታነባላችሁ አይደል? እኔ በጣም አነባለሁ። አይ ላቭ የብሉይ መጽሐፍቶች እንዳው ሰው ብሉይ ኪዳንን አንደርስታንድ ካላደረገ አዲስ ኪዳንን አንደርስታንድ ያደርጋል ይላል ማለት ነው። አላም ሰው በስመ ስርዓት አዲስ ኪዳንን ለመረዳት ብሉይ ኪዳንን በስርዓት ማድረግ አለበት ማወቅ አለበት። ሁለት እግዚአብሔሮች ናቸው ብዬ ማናስብ የብሉይና የአዲሱን አንዳንድ ሰዎች እንደሚሉ አይደለም። ስለዚህ እነዚህ ክፍሎች ሲጻፉልን በመንገድ ነው እንረዳቸው። በርግጥስ በሙሴ ዘመን ይሄ ይደረግ ነበር ወይ? ወይስ እስራኤል በዘመኑ ከነበሩትም ደግሞ የተሻለ ነገር ነበራት ወይ? እንድናስብ ያስገድደናልና ይሄንን ስንቶቻችን እናረጋው ይሆን? ዘዳግም ምዕራፍ 21 ላይ ማንም ሰው ቁጥር 18 21 18 ማንም ሰው ወልት ከኔ ጋር እኛን ይመለከታል። ማንም ሰው ሲል ኦኬ፣ ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ ቢቀጡትም የማይሰማቸው እልከኛና አመፀኛ ልጅ ቢኖረው አባትና እናቱ ይዘው ወደ ከተማው ሽማግሌዎች ወደሚኖርበትም ስፍራ በር ያምጡት። የከተማውንም ሽማግሌዎች ይህ ልጃችን እልከኛና አመፀኛ ነው፣ ለቃላችንም አይታዘዝም፣ ስስታምና ሰካራም ነው ይበሏቸው። ምናልባት በእድሜው ተለቅ ያለ መሆን አለበት ስስታም ሰካራም እንዲሆን፣ ግን እንዲህ አይነት ልጆች ይበሏቸው። ቁጥር 21 1 2 3 የከተማውን ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት። በኢየሱስ ስም ያመስዋል ማሪ ፈዋላ ልጆች ያላቸው ሰዎች አይ ነው እስኪሞት ድረስ በድንጋይ ይውገሩት። እንዲህም ክፉውን ነገር ከመካከልህ ታርቃለህ። እስራኤልም ሁሉ ሰምተው ምን ያደርጋሉ? ይፈራሉ። የተለያዩ መልሶችን መልስ እንችላለን። አንድ እኔ እስራኤላዊ አይደለሁም፣ ይሄ ለእኔ ምን አላደረገኝም፣ አልተሰጠኝም። ስለዚህ ምናልባት ደሆል ብሉይ ኪዳን እኔን ምን አያደርገኝም፣ አይመለከተኝም፣ አንዱ መልሳችን ነው። ሁለት ጌታ ኢየሱስ ክርስቶስ ምን አድርጓል መጥቷል። የተለመዱ መልሶች ናቸው እነዚህ። ስፔሻሊ ኢቫንጀሊካል ክርስቲያኒቲ በጣም የሚመልሳቸው መልሶች ናቸው። ጌታ ኢየሱስ መጥቷል፣ ስለዚህ እነዚህ ለእኔ ይሄ የጸጋ ዘመን ነው። ኮኖቴሽን የብሉይ ኪዳን የጸጋ ዘመን አይደለም፣ ስለዚህ ምን አላደርግም፣ አይመለከተኝም። ግን በዛ አፍታችን ደግሞ ሞልተን ምንላለን? መጽሐፍ ቅዱስን ከሀስከፈ ምን እናደርጋለን? እናምናለን። ዘ ባይብል ሴይስ ኢት ዳት ሴትልስ ኢት የሚል በጣም የተለመደ ስሎጋን አለ። ግን ስንቶቻችን ይህን ትታዘዙታላችሁ? ልጆችና ያላችሁ ሰዎች አይች እንደዛ የምታደርጉ ልጆች ብትኖሩ፣ ሰው ቤተሰቦች ብትኖሩ፣ ብሊቭ ሚ በጣም ስለምወዳችሁ ናይን ዋን ዋን ነው የምጠራው። አይ አውዱ ዳት አውዱ ዳት ግን ራሳችሁን ጠይቁ። ለምንድን ነው ይህንን ክፍል የማላረገው በህይወቴ ላይ? ብዙ ጊዜ ተናግሬ ያውቃለሁ፣ ድጋሚ እናገረዋለሁ። አንዳንድ ጊዜ ምሳሌ ማግኘት በጣም ያስቸግራል። ስለዚህ ደግሜ ነው የምነግራችሁ። ከኔታን ከትንሽ ልጄ ጋር የአብርሃምን ታሪክ አንብን የጠየቀኝ ጥያቄ ነበር ታስታውሱ ከሆነ ከኔተን ጋር ቆይቷል። ካፕል ኦፍ ይርስ ሆኖታል። እና ጠየቀኝ አንድ ጊዜ ጥያቄ፣ እና ጥያቄው በጣም የሚያስጨንቅ ጥያቄ ነበር። እኔ ግን ጠይቄው አላውቅም ያን ጥያቄ። የአብርሃምና የይስሐቅን ታሪክ ሳነብ ያ ጥያቄ ጭንቅላት ውስጥ መጥቶ አያውቅም። ትዝ ይላችኋል? አብርሃም ይስሐቅን ሊሰዋ እግዚአብሔር ሰዋው ብሎት ልኮ ታስታውሳላችሁ። እኔ በምንም መንገድ ያ ጥያቄ እኔ ጋር መጥቶ አያውቅም። እና የጠየቀኝ ጥያቄ ምንድን ነበር? ኔተን ሌሊት መጣና እንኳኳና በር ዳዲ አለየስ ሌሊት ነው ሚድናይት ነው ከእንቅልፌ ነው የተነሳሁት። እግዚአብሔር
ግደለው ሊለኝ ይችላል ግደለው ሊለኝ ይችላል ወይ እኔ አለ ኦ yes that's what he said አይለኝም ማለት ነው ለምን አብርሃም እና አለው አለ አይ አብርሃምን ፍቅሩን ምን ሊያደርገው ነው ቴስት ሊያደርገው ፈልጎ ነው የሚል የፓስተር አለስ አብርሃም ቴስት ሊያደርገው ፈልጎ ነው ፍቅሩን ይሄ ማለስኩለት እንዴ ሁሉ ነገር ላይ እና አይደለም እንዴ why does he need to test it that's the question he asked me የመጨረሻው መልስ በጣም ግልጽ ነው ቀጥ ብለ ወራስ አንዳንድ ጊዜ እግዚአብሔርን ጠይቀው ብለው ጊዜ አለ because he has these questions አንዳንዶቹን በቪዲዮ ሬከርድ አድርጌያቸዋለሁ ለምሳሌ እግዚአብሔር መልካም ከሆነ በሁሉም ሴንስ in all categories እግዚአብሔር መልካም ነው የምትለኝ ከሆነ ለምንድን ነው እግዚአብሔር angel of death ያለው አለኝ አንድ ጊዜ የግብፃውያን ታሪክ አለ ለምንድን ነው የግብፃውያንን በኩል የመጣበት ና እነዚህን ጥያቄዎች ብዙ ጊዜ አንጠይቅም ልጆቻችን ምን ያደርጋሉ? ይጠይቃል by the way ብዙዎቻችንም እነዚህ ጥያቄዎች አንጠይቅም still አንጠይቅም ለምሳሌ አሁን እንኳን ባለው ጦርነት ውስጥ አንዳንዶቻችን we feel different በጣም በሚገርም ጸሎታችን እንኳን በጣም የተለየ ነው ሁሉ ጊዜ ጎልያድ እንላቸዋለን ሁሉ ጊዜ ዳዊት እንላቸዋለን ከነገራችን ሁሉ ጊዜ we have those ጠይቀን ማን ነው በዚህ ዘመን ጎልያድ ማን ነው ዳዊት አንጠይቅም ይሄ we have stories ምን ጨምሮ ስለሃማ መሰቀል ካሰብን ሁሉ ጊዜ እኛ ሃማ አይደለን እኛ መርዶክዮስ ነን ስናነባው አረ ተስፋት እንጂ ለዚህ ነው ሃማ ተሰቀለ ያለን ስንዘምር በጣም ምን ዘለው የሚሰቀልልን ጎረቤት ወይ የሆነ ነገር እናስባለን because we have a certain way of reading the bible ለምሳሌ ወንዶች በምንም መንገድ ማይረሱት ጥቅስ መጽሐፍ ቅዱስን ማያነቡ ሰዎች እንኳን የማይረሱትና ጥቅስ አንድ ነው ኤፌሶን ምዕራፍ 5 ላይ ሚስቶች ሆይ ለባሎቻችሁ በምንም መንገድ ባይብልን ከፍቶ ማክሰው ያን ጥቅስ ምን አደረገው አይረሳው it is not ሚስቶች ማይረሱት ጥቅስ አለ ክርስቶስ ቤተክርስቲያን እንደወደዳት ወደሩ ተብሏል ካልወደድከኝ ምን አላደርግም አለም ከሳ ዘመኑ ደግሞ ጀንደር ኢኳሊቲ በጣም የገነነበት ታይም ነው እና ለምን ገዘው ለምን ተመጣጣው ገንዘብ ነው ያመጣለው እኩልነን ምናልባት ምን አደርጋለሁ በልጣለሁ ስለዚህ we have those tendencies ስለዚህ እንዴት ነው እናነበው እነዚህን ፓሴጅ አንዱ ጥቅስ ነው የተፈስኩላችሁ ዘዳግም ላይና ብዙ ጥቅሶች አሉ። ምናልባት አዲስ ኪዳን የተለየ ነው ብላችሁ ብታስቡ ከሆነ አንደኛ ቆሮንቶስ ምዕራፍ 11 ላይ ላነብላችሁ። የሆነ ጥቅስ እነዚህ ጥቅሶች ማነበብበት መጽሐፍ ቅዱሳችሁን እንድትጠራጠሩ አይደለም። That's not the point. መጽሐፍ ቅዱሳችሁ ግን በምን መንገድ በምን ቦታ ላይ በምን አይነት ሁኔታ ላይ እንደተጻፈ እንደውን አስተውሳችሁ ነው ኤፌሶንን ከመነጋገራችን በፊት አንደኛ ቆሮንቶስ ምዕራፍ 11 ላይ ወንድሞች ሆይ ከቁርአን ጀምሮ አንባለሁ እኔ ክርስቶስን እንደምመስል እናንተን የምሰሩ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፈኝ እንደሰጣችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ነገር ግን የወንድ ሁሉ ራስ ክርስቶስ የሴትም ራስ ወንድ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ ምን አደርጋለሁ እወዳለሁ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ራሱን ምን አድርጎ ተከናንቦ ለመከናነብ ያሰባችሁ ሰዎች አላችሁ እዚህ ጉባኤ ውስጥ እኔ ለምሳሌ ምን ከናነብበት ነገር አድርጌ በመጣ ስንቶቻችሁ ኦኬ ኦኬ ራስን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራስዋን ታዋርዳለች
ራሳችሁን የሸፈናችሁ ሴቶች እያየሁ ነው። Maybe I'm the soul. Why? ስለጸሎት ነው ሰው right? ራስ መሸፈን አለባችሁ ይያልኩ አይደለም። ካልሸፈን ግን እንደነ ማሸፈነው what is the point? አንደኛ ቆሮንቶስ ምዕራፍ 14 አዲስ ኪዳን ላይ የተጻፈ ነገር አለ። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋረዳለች እንደተናጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ራስ ያልሸፈናችሁ ጠጉራችሁ ምን አድርጎ? ለሴት ግን ጠጉር መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። አዎ እነዚህን ጥቅሶች ለምን አናደርግም? ካላደረግንስ ማናደርግበት ምክንያቶች ምንድን ናቸው? አዎ ይሄ ይደረጉ ነበር ባይዘው ስንቶቻችሁ ባላቅም እኔ ጌታን ባገኘሁባቸው ጊዜያቶች የመሰረተ ክርስቶስ ኳየር ቢጫ መለዮ የሚለብሱት የነበሩት ኤርሊየር ታይም ላይ ልክ ለመዘመር ሲነሱ ሴቶች ሁሉ ምን ነበራቸው? ሻሽ ነበራቸው። ያን ዘመን የምታስታውሰዋላቸው ወይስ እኔ ብቻ ነው የማስታውሰው? ኦኬ አይ ቲንክ የሙሉ ወንጌሎቹ ሚኬሲ ማለት ነው ሙሉ ወንጌሎቹ ምናልባት ሱሪ አድርገው አይዘምሩም ነበር ባይዘምሩ። አይ ሪመምበር እኔን ኳየር መግባት አትችልም ያለችኝ እህት ሞክሬ ነበር ባይዘምሩ ያለችኝ እህት ሱሪ አታረግም ነበርና አንድ ቀን መንገድ ላይ አገኘኋት ፊልም ቤት ሲኒማ ብላ ሱሪ አድርጋ እንዴት ደስ እንዳለኝ ምክንያቱም አገኘኋት ያልከ አይ ዲድ ዳት አንድ አይ ሃድ ቱ ቴል ሄር ፍሮም ዘ ፊት ጣም ቅዱስ ስለነበረች እሷ እኔን የከለከለችኝ ልጅ ነች። እና ሱሪ አርጋ በደንብ አርጋ ሲኒማ ኢትዮጵያ ጋር እኩል ተሰልፈን ማለት ነው። ዋይ ሰው መጽሐፍ ቅዱሳችን እንደዚህ አይነት ክፍሎች አሉት። እኒህ አይነት ክፍሎች አሉት። ምሳሌ መጽሐፍ እንደው ዛሬ የተወሰነ ነገር ደልድለን እንሄዳለን። ከዛ በኋላ ምሳሌ 23 ቁጥር 13 ሕፃንን ከመቅጣት ቸል አትበል። ሕፃንን ከመቅጣት ምን አትበል? ቸል አትበል። በበትር ብትመታው አይሞትምና በበትር ትመታዋለህ ነፍሱንም ትታደጋለህ። ስንቶቻችሁ ልጆቻችሁን በበትር ትመታላችሁ? በትር ባችሁ ምን ይበቃል? ማናቻችን አይ በከበተው ታደርጋላችሁ? በቁንጥጫ እኛ ቤት ቸብ ነው የምንለው ግን ይሄ ክፍል ዲሲፕሊንን ነው የሚያስተምረን ወይስ ሊትራሊ ወስጄ እኔ በበትር ልጆቼን መደብደብ አለብኝ ወይም አባቶችና እናቶቻችን ሲያደርጉ እንደነበረው እኔ በመጥረጊያ ነበር የምደበደበው እንደነበረው ነው እሱ ዶ ሃቭ ቱ ዱ ዛት ፎር ማይ ኪድ? በመጥረጊያ ስለተደበደብኩኝ ወይም ተነክሼ ማቃለው ፍቅራት ፍቅር ጎደለኝ ብዬ አስቤ አላውቅም። ባይዘው በጣም እስኪበቃኝ የምትወድ እናት ነበር የነበረች። ምን ችግር አለው ግን የምታውቀው እሱ ነው። That's how she punishes people. ሷ ደግሞ ከዛ የበለጠ ነው የተገረፈን። ምናልባት በበርበሬ ታጥና ሊሆን ይችላል። ሳትወድ በግድ በህፃንነቷ ለማትፈልገው ሰው ተድራለች። ያንን አመጣ ነው ወደ ከተማ የመጣችው ይናል። ስለዚህ አይ ካን አንደርስታንድ ዋይ ግን እኛ ልጆች ያለን ሰዎች ኔተን ዳኒ ከሌ ከሌ የእናንተ ልጆች
ይሄ መጽሐፍ ቅዱስ መታዘዝ አለብኝ ብላችሁ በትር አዘጋጅታችሁ ልጆቻችሁ እንደታጋላችሁ ነው። ልጆችን ዲሲፕሊን ማድረግ ፕሪንሲፕሉን ማር ይሆናል። ግን how do we understand እነዚህ ፓሴጆች? ክፍሎቹስ እንደዚህ አይነት ነገሮችን ነው ወይ የሚያስተምሩ? ወይስ ዘመን የሚዘል ዘመን የሚያልፍ ቤትም ዘመን የሚሰራ ፕሪንሲፕል መርህ እንዴት ነው እናገኘው ከነዚህ ክፍሎች ላይ? ለምንድን ነው የባልና ሚስቱ ላይ ይሄንን ያነሳውበት ምክንያት? አንዳንዶቻችን ወዲያውኑ ትገዛ የሚባለው ቋንቋ ሲኖር ወዲያውኑ የምናስበው አብሶሉት የሆነ ምንድን ነው? ኦቶሪቲ ነው። እኔ ካልፈቀድኩልሽ እንኳን መሳለም አታረጊም አትችልም ማለት ነው። ወደሚል ሴንስ ነው። አዘወይ እነዚህ ነገሮች ስናገር በጣም ኤክስትሪም እየሄድኩ የሚመስላችሁ ሰዎች ካላችሁ ፓስቶራል አገልግሎት ፓስቶራል ነገር ውስጥ ስናልፍ ሳገለግል ያጋጠሙ በቤተክርስቲያን ውስጥ ብዙ ነገሮች አሉ። በቤተክርስቲያን ውስጥ ሚስቱን የሚደበድብ ባል አጋጥሞናል። አገልጋይ መሬት ላይ ሚስቱን ጥሎ ጥርሷን ያወለቃት አገልጋይ አጋጥሞናል። ንድ ትልቁ ነገር ምንድን ነው? የሚጠቀሰው ጥቅስ ምንድን ነው? ሚስቶች አትገዛልኝም ለባሎች ምን አድርጉ ተገዙ ተብሏል። ሀው ዱ ዩ አንደርስታንድ እነዚህ ኢንቫንሴት ለማከል ተወራላችሁ ይያላስ ሆፕፉሊ ብዙ ምናያቸው ነገሮች ስላሉ ወይም እዚሁን ሳሌ መጽሐፍ ላይ እንደሃ ደህነቱን ይረሳ ዘንድ የወይን ጠጅ ምን አድርገው ስጠው ጠጥቶ ምን ይበለው ሚለውን ክፍል ተጠቅማችሁ ለምሳሌ ድሆችን ስታገኙ መንገድ ላይ ከመሰከራችሁ በኋላ ከትራክት ጋር አብራችሁ ወይን ጠጅ ትጠጣላችሁ። ካልሆነ ዋይ? እነዚህ ነገሮች ያነሳሁበት ምክንያት ቢያንስ እነዚህን እውነቶች እንድታስቡ ፈልጋለሁ። አንድ መጽሐፍ ቅዱሳችን ስፔሲፊክ በሆነ ታሪካዊ አውድ ውስጥ የተጻፈ መጽሐፍ ነው። ስፔሲፊክ የሆነ ታሪካዊ አውድ ውስጥ በእኛና በመጽሐፍ ቅዱስ መካከል ወደዳችሁ ጠላችሁ የዘመን ምን አለ ርቀት አለ። በእኛና በመጽሐፍ ቅዱስ መካከል ወደድንም ጠላንም የታሪክ ምን አለ ርቀት አለ። የባህል ምን አለ ርቀት ለዚህ ሞደርን የሆነን አንባቢዎች ሞደርን የሆነን ኖቴሽን ውስጥ አንባቢዎች መጽሐፍ ቅዱስን ስናነብ በእኛና በእነሱ መካከል ያለውን የስነ ጽሁፍ አይነት ልዩነት ኤቭሪቲንግ ኮንሲደሬሽን ውስጥ መክተት አለብን። ኤንድ ዊ ዱ ዛት ባይ ዘ ወይ ስንቶቻችሁ ለምሳሌ ልጅህን እንዴት ነበር የሱ የሚለው ክፍል ክታብ የሚለው ባደገ ጊዜ ከመንገዱ ፈቀቅ አይልም? ሀሉ ልጅህን በሚሄድበት መንገድ ምን አድርገው ምራው። ባደገ ጊዜ ፈቀቅ አይልም። ከምሳሌ መጽሐፍ የተሰጠ ፕሮቨርቢያል የሆነ ቴክስት ነው። ኢዝ ዛት ኦልዌይስ ትሩ? ስንቶቻችሁ ልጆቻችሁን ልክ እኔ እንደማደርገው ቅዳሜና በየቀኑ አብራችሁ መጽሐፍ ቅዱስ ታነባላችሁ? አይዱታት አብራችሁ ለመጸለይ ይሞክራለሁ? አይዱታት ባይዘው ይታስ ከስተም ቤታችን ውስጥ ልጆቻችሁ 16 17 ዓመታቸው ላይ ወይም 15 ዓመታቸው ላይ ጀምሮ ቤተክርስቲያን ምን አናደርግም አይመጣም። የምታውቁትን ክርስትና እውቀት በሚገባችሁ መንገድ በመንገዳችሁ መርታችኋቸው እንደዚህ አይነት ክፍሎችን እናይና ወዲያውኑ የሚመጡልን ሁሉ ጥቅሶች አሉ። ለምሳሌ ልጁን በስነ ስርዓት የሚያስተዳድር የሚለው እናይና ኦ ያደገ ልጁ በእግዚአብሔር ቤት ውስጥ ስለሌለ ይሄ ሰውዬ ሽማግሌ መሆን ምን አያደርግም አይችልም። አንዳንድ ጥቅሶች የሰዎችን ህይወት ለማሰር እንኳን የምንጠቀምባቸው ይሆናሉ።
How do we understand the Nazir passage? Zari, the whole Nagar Mal Sijad and Mimatatkin, and then Ephesos Rafaratan and Float Baruch and address in the Arab book floats to Malakatu. Mindin knows the Lalamavi principle. Mindin no Kazaman and Baron, Kaka society, Kanapar Nagar like Alpha, Mindin no Xavier communicate the other than Yarno. Yemilon Masaman, but cover like Xavier. Amen. Now, Hinden. ያነሳው በትልቁ ምክንያት ሶሊድ በሆነ ግራውንድ ላይ መቀመጥ የምንችለው እነዚህ ነገሮች እናስተው ስፔሻሊ እዚያ ጋር ልጆችን ልታሳድጉ ወይ እዚያ ጋር ካሉ ሰዎች ጋር ልታወሩ ሰዎች ከሆናችሁ ይሄ ጥያቄዎች ምን ያደርጋሉ ይመጣሉ ልጆቻችሁ እንደሚጠይቋቸው እንደኛ ነው ልጆቻችሁ እንደሚጠይቋቸው እንደኛ ነው ኤፌሶን 6 ላይ ይሄዳል አውሮ ሰፈሶን ስድስት ከማብራቱ በፊት ከምራፍ 1 ጀምሮ እስከ ምራፍ 3 የነገራቸው ነገር ተመልከቱ ምን ይያላቸው ነበር ያለው ምን ይያላቸው ነበር ያለው ከምራፍ 1 እስከ ምራፍ 3 ላይ አውሮስ ይያላቸው የነበረው ነገር ይሄ ነው እግዚአብሔር በክርስቶስ ኢየሱስ በዘላለም እቅዱ ሁለት ኮሚኒቲዎችን በአንድ አካል ወደሱ እናድርጓል አቀርባው ይላቸዋል ተስተውሳላችሁ አዛብ የነበራችሁ የእግዚአብሔር ተስፋ ያልነበራቸው የተባላችሁ ሰዎች እናንተ አሁን በክርስቶስ ሆናችሁ ምን አድርጋችኋል? ቀርባችኋል። የክርስቶስ ሞት ከእግዚአብሔር ጋር ብቻ ሳይሆን ያስታረቃችሁ በእናንተ መካከለ ያለው የጥል ግድግዳ ምን አድርጓል? አፍርሷል። በሞት ስር የነበራችሁ አሁን ህይወትን አግኝታችኋል። እግዚአብሔር ለእስራኤል የገባውን ተስፋ በዚህ አዲሱ ሰው በተባለ ማህበረሰብ ውስጥ ምን አድርጓል? በስሙዋን ያላቸው ነው ያለው ሁለቱን ምን አድርጓል አንድ አድርጓል ምን አይታርጓል ያላቸው ነው እና በዛው ውስጥ ደግሞ ምን የለም ባሪያ የለም ጫዋ የለም ወንድ ሴት የለም ያ በክርስቶስ ኢየሱስ ውስጥ ሁሉ ወደ ዩኒቲ ምን ያደረገ ነው እየመጣ ነው ያላቸው ነው ያለው ኤፌሶን ምዕራፍ 4 ላይ እያንዳንዱ ስጦታዎች ይሄንን አካል ለመገንባት ምን የሚያደርጉ ናቸው የሚሰሩ ናቸው ያለን የነገራቸው ና ከምራፍ 4 በኋላ አዲሱ ማህበረሰብ የሚመላለስበት የህይወት ምን አለ ዘይቤ አለ የህይወት ምን አለ ስታይል አለ አዲሱ ማህበረሰብ የሚንቀሳቀስበት አካሄድ አለ በምንም አይነት መንገድ አዲሱ ማህበረሰብ እንደ አሮጌው ማህበረሰብ አይደለም እንደነበራችሁት አይደላችሁም ያም በመናችሁ ይገለጣል አንድ እርስ በርስ ባላችሁ ግንኙነት ይገለጣል የሰረቀከ እንግዲህ ወዲህ አሰባሰባችሁ ሸትን ምን አታረጉ? ሁነትን ምን አድርጉ? ተነጋገሩ። ይያንዳንዳችሁ አንዱ የሌላው ብልቶች ሆነናል ተብሏልና ተስተውሳላችሁ። ለቤዛ ቀን የታተማችሁበትን ቅዱስ መንፈስ ምን አታርጉ? ከእናንተ ዘንድ መራርነትን everything ምን አድርጉ? አስወግዱ። እነዚህ ትዛዞች ተሰጥተዋል። ምዕራፍ 5 ላይ እንደተወደዱ የእግዚአብሔር ልጆች እግዚአብሔርን የምትከተሉ ሆኑ። ስለዚህ በእናንተ መካከል እነዚህ 3 ነገሮች ምን አድርጉ? አይሰሙ። sexual impurity ምን አድርጉ? ይሰማ ባንደበት የሚደረጉ ኃጢያቶች ምን ያደርጉ ተቆጠሩ በጣም እነዚህ ሜጀር ነገሮች 3 ጊዜ ደግማቸዋል ምክንያቱም ብርሃን ኦሬዲ ምን አድርጎላቸዋል ወጥቶላቸዋል አንተ ምትከኛ ምን አድርግ ንቃ ክርስቶስ ከሙታን ተነሳ ክርስቶስ ምን ያደርግልሃል ያበራልሃል and he takes them these stories ይሄን ከነገራቸው በኋላ ነው ክርስቲያን ሃውስሆልድ በምንም መንገድ እንደ አዛብ ሃውስሆልድ በመንፈስ ተሞሉ ካለ በኋላ ነው ይሄንን የነገራቸው ትዝላችሁ ከሆነ ፓርቲሲፕሎችን ሲሪየስ የሆኑ ፓርቲሲፕሎችን ይጠቀማል ቦዝ አንከስ አማርኛ ፓርቲሲፕልስ ቦዝ አንከስ ሰው ምንድናቸው እነዚህ ግስ የሚመስሉ ነገር ግን በተከታታይነትን የሚያሳዩ እንዲህ ያደረጋችሁ የሚሉ ነገሮችን ይጠቅሳል ስለዚህ በመንፈስ መሞላት ከተሞላችሁ አንድ በዝማሬ ህይወታችሁ ይገለጻል ባምልኮ ህይወታችሁ ሁለት እርስ በርስ ባላችሁ መስተጋብር ይገለጣል አንዱ እርስ በርስ የተገዛ ህይወት ትኖራላችሁ ለምሳሌ ምዕራፍ ቁጥር 21 ላይ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ
ሚስቶቹ ለጌታ እንደምትገዙ ለባሎቻቸው ተገዙ ቢለው የግሪክ ቃል የለም ተገዙ ቢለው ቦታ ላይ እርስ በርሳችሁ ተገዙ ሚስቶቹ ለጌታ እንደምትገዙ ለባሎቻችሁ ስለዚህ እርስ በርስ ከመገዛዛት ውስጥ አንዱ ሚስት ለባሏ የምታደርገው ነገር ነው ብሎ ያስቀምጣል። ታይማችንን ስለጨረስን ደግመን እንመለስበታለን። ግን አንድ ነገር ነው ላስቀምጥላችሁ ፈለኩት ዛሬ። ጳውሎስ የተናገራቸው ንግግሮች በዘመኑ ከነበሩት ሰዎች ምን ያደርጋሉ? ይለያሉ። ባይ ዘ ወይ ኮንቴምፖራሪ የሆኑ በጳውሎስ ዘመን የነበሩ ሰዎች የተናገሩትን አንዳንድ ነገሮች ለመጻፍ ለማውጣት ፈልጌ ነበር። ስንቶቻችሁ ዮሴፍ ወልደ ኮሪዮን ወይም ጆሴፈስ የሚባል ጸሐፊ እንደምታውቁ አላውቅም። በዘመኑ የነበረ ጸሐፊ ነው። ኢየሱስ የሚባል ወይም ክርስቶስ የሚባል እንደነበረ ከመጽሐፍ ቅዱስ ውጪ ከጻፉልን ሰዎች አንዱ ነው። የአይሁድን ታሪክ የዘገበልን ሰው ነው። ስለ ሴቶች ሲናገር ያለው ነገር ላስቀምጥላችሁ ፈልጋለሁ። The woman is in all things inferior to the man. Let her accordingly be obedient, not for her humiliation, but that she may be directed, for God has given authority to them. For God has given authority to the man. So, Abba Gwehe said, Betin yom nagar kawand bin arara gachinach? Yan nisan chinach. Aristotle, politics ላይ የጻፈው ጽሑፍ ነው። አሜን። እያንዳንዱን ማውራት አያስፈልገኝም፣ ግን ምን ይላል? Of household management, we have seen that there are three parts. One is the rule of master over slaves. So, ቤት ውስጥ የምናየው ይሄ ነው። አንዱ ጌቶች ባሮችን ይገዛሉ። Which has been discussed already. Another of the father and the servant of a husband. A husband and a father, we saw rules over wife and children. Both free, but the rule differs. The rule over his children being royal, and the rule over his wife is based on natural constitution. For although there may be exceptions to the order of nature, the male is by nature fitter for command than the female. Just as the elder and full grown is superior to the younger and more immature. So, I mean, we can quote after quote በዘመኑ የነበሩ ጽሑፎችን እነሱን ካነበባችሁ በኋላ ወደ አዲስ ኪዳን ሄዳችሁ ስትመለከቱ ጳውሎስ ፍሊፕ ፍሎፕ ነው ሲያደርገው የምታዩት። እያንዳንዱ ነገር ፍሊፕ ነው የሚያደርገው። ማንም ከሮማውያን ጸሐፊ ሴቶችን አድሬስ የሚያደርግ አታዩ። ጳውሎስ ከሴቶች ነው የጀመረው። አድሬስ አይደረጉም ሴቶች፣ ልጆች አድሬስ አይደረጉም። ብዙ ነው Paul started for women. Address ከማይደረጉት ነው የጀመረው። ከባሮች ባሮች ሆይ ልጆች ሆይ ፍሊፕ ቻናሎት መለከቱታል። ብዙ ስቶሪውን ስለምናይ እዛ ላይ ዜና ቆማለሁ። ጭንቅላታችሁ ውስጥ ሄዳችሁ እንድታስቡ የምፈልገው ነገር ምንድነው? በምን አይነት መንገድ ነው እግዚአብሔር በክርስቶስ ኢየሱስ የፈጠራት ቤተሰብ ይህንን መልክ የምትይዘው? ባሎች ለሆናችሁ ይህንን እንድታስቡ ፈልጋለሁ። ክርስቶስ ደግሞ ቤተ ክርስቲያንን እንደወለዳት ሚስቶቻችሁን ውለዱ። አብረን አንበው፣ አንድ ሁለት ሶስት። ክርስቶስ ይገሙት ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ከኛ መካከል አንድ አባት አንድ ጊዜ እንዲህ ብለው ብለውኛል። ይህንን ነገር ያለው ይህ ሰውዬ ስላላገባ ነው። ክርስቶስ ቤተ ክርስቲያንን እንደወደደ ሚስቶቻችሁን ውደዱ። Do I love my wife like that? No. ባለቤቴን ለመውደድ በጣም ሞክራለሁ፣ ግን ክርስቶስ ቤተክርስቲያን እንደወደ ደግሞ ወይ መወዳት ነው ራሴን ሳየው አይደለም።
እያደኩኝ ይሄዳለሁ። ይስ ከበረ ለእግዚአብሔር ክርስቶስ ቤተክርስቲያንን እንደወደደ ምክንያቱም it's like a perfect love ነው። ኦል ፓውሎስ አይዲያ ነው የሚያወራው። This is where we should go. ባሎችን አልጠየቅም። እናንተ ሚስቶቻችሁን ክርስቶስ ቤተክርስቲያን እንደወደደ እንዳላችሁ የሚስቶችን መጠየቅ አንፈልገው። አጠገብሽ ያለው ሰውዬ ቤተክርስቶስ እንደሚወድሽ ነው የሚወድሽ? እንደዛ አይነት ካገኛችሁ ክብር ለእግዚአብሔር ነው። ሶስት ጊዜ እንደዛ ከሆናችሁ ግን አይዳውት አቦታን ምስለምና ቀዳሁት። ግን ዲስና ሀዋይ ይህን ክፍል ሳነበው ሌላ አይመስል አይዶን አቢዝ ማይ ዋይፍ እንደዚህ ናችሁ ያለሆን እንዳትስሙ ኖ ቁጥር 28 እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው ሚስቶቻቸውን ሊወዷቸው ይገባቸዋል። እንደገዛ ስጋቸው አድርገው የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች እንደሆነን ክርስቶስ ደግሞ ቤተ ክርስቲያን እንዳደረገላት ይመግበዋል ይንከባከበዋል። ሆኖም ከእናንተ እያንዳንዱ ቁጥር 33 የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት። እንደራሱ አድርጎ ይውደዳት ወይ? እነዚህ ክፍሎች ሁሉ ከተነገሩ በኋላ ካሉ በኋላ ሚስቶች ወይ ለባሎቻቸው ተገዙ የሚለውንና ለባሎች የተሰጠውን ትእዛዝ እኔ እንዲህ ስመዝ ነው የሆነው ያጋድልብኛል። ሚስትን ክርስቶስ ቤተክርስቲያን ተወደዳት መውደድ ሚስቶቹ ወይ ለባሎቻቸው ተገዙ የሚለው ለእናንተ አስቀጣለሁ ያለ አዋንቹ ትክክ እንደ ወንድም እንደ ሴት እናመሰግናለን። አምላካችን እግዚአብሔር ሆይ ጥልቅ የሆነውን ቃልህን ኮምፕሌክስ የሆነውን ነገር እግዚአብሔር ሆይ እንድንረዳ ለእያንዳንዳችን አይኖቻችን ልትከፍትልን ለምናለን። እግዚአብሔር ሆይ በተለያየ አይነት ሁኔታ ስብርብር ያሉ ሰዎች ነን። ከራሳችን በደል ከራሳችን ጥፋት የተነሳ ሰልፊሽ ከሆነ ዲዛይራችን የተነሳ እግዚአብሔር ሆይ ራሳችን የምናስቀድም ሰዎች ነን። አባት ሆይ ቃልህን ለራሳችን ፍላጎት ከመጠቀም እንድትታደገን በኢየሱስ ክርስቶስ ስም እንለምናለን። ቃልህ በተጻፈበት መንፈስና በተጻፈበት እውነት መረዳት እንድንችል እግዚአብሔር ሆይ ለእያንዳንዳችን አባት ሆይ መረዳትን ስጠን። በዚህ ሳምንት ስንሄድ እርስ በርስ ባለን ግንኙነት እግዚአብሔር ሆይ በክርስቶስ ፍቅር እርስ በርስ መገዛት ምን እንደሆነ እንድናስተውል እያንዳንዳችን እንድትረዳን በኢየሱስ ስም ለመንን። ስለሰማህን እናመሰግናለን። ክብር ሁሉ ለታላቁ ስም በጌታ በኢየሱስ ክብር። እዛ ሰዓት የነበራት ለቅሶ ስለነበረ ዛሬ አብረን ደግሞ ደስታዋን እንካፈል። የዛሬ ስድስት ወር አቅም ያልነበራት ሴትዮ እዚህ ጋር ውድቅድቅ ያለች ሴት ዛሬ ግን በድል ነው። ዛሬ በድል ነው። እግዚአብሔር ይመስገን። በቃ ምን ይባላል? ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ አለ። መጠጊያ ማግኘት በክፉ ቀን መጠጊያ ማግኘት በክፉ ቀን የሚያጽናና ማግኘት በክፉ ቀን የሚደግፍ ማግኘት እንዴት ይታደለን።
ከኛ በላይ የታደለ የለም። እና ጌታ ኢየሱስም ይባረክ። አሜን። የዛሬ ስንት ቀንም መስክሬ ነበር። አሁን ደግሞ እሷ ጻፊ ናት። ልጅቷ ወደፊት መሆን የምትፈልገው ደራሲ ነው እና በጣም ነው የምትጽፈው። ቢያንስ ፓስተር አይቶልኝ ነው። እና ዲቴል ነው የምትጽፈው። እያንዳንዱ ነገር ነው የምትጽፈው እና ከካሌች ካየ የተንትሩን ብቻ ዋናው ነጥብ ብቻ ልናገር። እዛ ሆስፒታል ስትሄድ ሁሌ ደስተኛ አይደለችም። ከትራንስፕላንቱ በኋላ ግን ሁሉ ነገር ተስተካክሏል። ደህና ሆኗል። ሰውነቷ የለም ያው እንግዲህ ፊዚካሊ ስትታይ የለችም፣ ግን ውስጧ እየተሻለው ነው። እና ዛ ዶክተሩ ቁጭ አለ አለች ቁጭ አለ ፊቴ ቁጭ አለ እና ደግሞ ምን ሊለኝ ነው ደግሞ ምን ሊመጣብኝ ነው እያልኩ ነው ማሰዋል ቁጭ አለ እና አልሰሙ ነው ስሟ አልሰሙ I'm going to discharge you today. የምን ዲስቻርጅ አልገባትም። ምንም አልገ ምክንያቱም ተመልሳ ለቼክ አፕ ነው የሄደችው። በየሳምንቱ ለምትወስደው ኪሞ ነው የሄደችው። ስለዚህ ከዚህ በኋላ በቃ አሁን ጨርሰሻል። አልገባኝም ማለት ጨርሰሻል። ይሄ ሁሉ ደስ የሚለኝ ነገር አለ ጨርሰሻል ምንድን የጨረሱት አልገባኝም ማለት። ከዛ በኋላ የዛሬ ሁለት ወር ለማንኛውም ለቼክ አፕ ተመጫለች። ስትበጪ ፕሮሰሶቹ የደም የምን የምን እነዚህ ነገሮች ይደረጋሉ። በዚህ በዚህ ቀን በዚህ በዚህ ሰዓት ትመጫለሽ። በቃ አሁን ለውጣል። በቃ ከዚህ በኋላ በየሳምንቱ አልመጣም ማለት ነው ስለው አዎ በቃ እኮ ጨርሰሻል አለኛለች። እና ብዙ ነገር ሳይገባኝ ወጣኋለች። ወደ ውጭ እየወጣሁኝ የተሰበሰቡት ነርሶች ሐኪሞች ከኋላ ያሉ አለች። ግን እኔ የተለመደው ስለመሰለኝ ምንም አልገባኝ ማለት። ልክ በሩ ጋር ስደርስ አልሰሙ አለችኛል። ዶክተር ሪንግ ዘ ቤል አለችኛል። ዋት እኔ ምን አይቼው አላቅ ነው ተሳርጊው ማላቅ አለች። ጀስ ሪንግ ዘ ዶር ቤል ስትለኝ እሺ ብዬ እየፈራው ሪንግ ሳደርገው ጮኸ። ሁሉ ሰው ጮኸ። በዛ የነበረው በሽተኛው ሁሉ በቃ ጮኸ። ደስ አለ። የዛን ጊዜ ነው አለች የዳንኩት። ሁለተኛ ያመንኩት ማለት ነው። ከዚህ በኋላ ትራንስፕላንቱ ሁለተኛ ዙር ሊሆንም ላይሆንም ይችላል። ኦልሬዲ በዚህ በመጨረሻ አሁን አልቋል ተባለች። እናመሰግናለን አምላካችን እግዚአብሔር ሆይ አንተ ደግ ስለሆንክ አሰሙን ስለጠበቅ እግዚአብሔር ሆይ እኛም ደግሞ የምስጋናችንን ደውል ባንተ ፊት እናቀርባለን። እናመሰግናለን፣ እናከብራለን። እንባዎቻችንን በሙሉ ቋጥረህ የምትይዝ አምላካችን የሚባክን እንባ የሌለ በፊትህ የፈሰሰን እንባ ስለማታባክን ኢቭን በማይገባን ነገር እንኳን እግዚአብሔር ሆይ አንተ ኤቭሪቲንግ የምትይዝ አምላክ ስለሆንክ እናመሰግናለን። ለዚህ ቤት ስላደረግከው ነገር ሁሉ አባት ሆይ እናመሰግናለን። አሁንም ፈውሷ 30-60-100 እጥፍ ሆኖ በፊታችን መቆም ቆማ የእግዚአብሔርን ነገር መናገር እንድችል አባት ሆይ አልሰሙ እንድታደርግ በኢየሱስ ስለመነ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ክብር ሁሉ ለታላቁ ስም ይሆን በጌታ በኢየሱስ ክርስቶስ ተባረክ። ሁላችንም በእግዚአብሔር ፊት ምስጋናችን ናቸው። Amen.